በአስር ዓመት ታዳጊ ላይ ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በጽኑ እስራት ተቀጣ። ረዳት ሳጅን ሳምቶን ሰለሞን ያዘጋጀውን ረዳት ሳጅን መልካሙ ዜና ያቀርበዋል። ተከሳሽ ዮናታን ሞገስ የወንጀል ድርጊቱን የፈጸመው በአራዳ ክፍለ ከተማ ወረዳ 7 አዋሬ ተብሎ ከሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የሴቶችና ሕፃናት የወንጀል ምርመራ ዋና ሳጅን ጌጤ ሙሉ እንደተናገሩት ተከሳሽ ዮናታን ሞገስ የአክስቱ ልጅ ላይ በተለያየ ቀን የአስገድዶ መድፈር ወንጀል ሲፈጽምባት ቆይቷል። ማንም ሰው በሌለበት ሰዓት፣ ልቅሶ በሄዱበት ሰዓት እህቷ መኝታ ቤት ውስጥ ጎትቶ በማስገባት የለበሰችውን ልብስ በማውለቅ ግብረ ሰዶም ወንጀል ፈጸመባት። ይህም ነገር ሊታወቅ የቻለው የግል ተበዳይ በምትማርበት ትምህርት ቤት ውስጥ በመሄድ ለመምህራኖቿ ገለጸችላቸው። መምህራኖቿም ወደኛ የግል ተበዳይን ይዘው መጡ። እኛም የምርመራ መዝገባችንን በሰውና በሰነድ ማስረጃ አስደግፈን አጠናቀን ለክፍሉ አቃቢ ህግ ሰጠን። የተከሳሽን ጉዳይ ሲመለከት የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ተከሳሽ በጽኑ እስራት እንዲቀጣ ወስኖበታል። የክፍሉ አቃቢ ህግም አጠናቆ ክስ መስርቶ የፌዴራል የመጀመሪያ ደረጃ ልደታ ምድብ ችሎት የ14 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ወላጆች ልጆቻቸውን አቅርበው ስለ አጋጠማቸው ነገር በግልጽ በመጠየቅ ሊረዷቸው ይገባል ሲሉ ዋና ሳጅን ጌጤ አሳስበዋል። ወላጆች ለልጆች ቅርብ መሆን አለባቸው። ያልተናገረችበት ምክንያት ምንድን ነው? ቤተሰቦቿ ቅርብ አልሆኑላትም፣ አልጠየቋትም። ቀርበው ለመምህራኖች ነው ለቀረቧት ነው ሄዳ ለመምህራኖች ይህን ነገር የገለጸችው።